እንኳን ወደ ግሎባል አራት ነገሮች በጣም ወሳኝ ነገር ግን እኛን አንቀው ሚይዙ ራሳችንን እንዳንቀይር እንዳናርግ አንቀው ሚይዙን አራት ነገሮች አሉ በማንኛውም ሰው ላይ ሊከሰቱ ይችላሉ የመጀመሪያው ለራሳችን የምንሰጠው አስተያየት ራሳችንን ዝቅ ማድረግ ወይንም ራሳችንን ደሞ ከፍ አድርጎ ማየት ምንም መውቀቱ ሳይኖረን አንዳንዴ ዝም ብለን ምንኮፍስበት ሁኔታ አለና ይሄ እንዳናድግ እንዳንለወጥ እንቅፋት ይሆናል አንዳንዴ አውቀን እንኳን ራሳችንን እንደማናቅ አርገን ለራሳችን አስተያየት እንሰጣለንና ይሄ ራሱ መጥፎ ነገር ነው መስተካከል ያለበት ጉዳይ ነው ሁለተኛው በመናይበት ሰዓት የተለያዩ ብሊፎች አሉኛ ውስጣችን ላይ ያዝናቸው አዲስ ዕውቀትን ለምሳሌ ለመገብየት ተመነሳሽነቱ አይኖርም አሁን ይሄ በቃ አዳዲስ ነገሮች ይከብደኛል አዳዲስ ነገሮች እንቅፋት ይሆኑብኛል ወደ ኋላ ያስቀሩኛል ጊዜ ይወስድብኛል የአእምሮ ችግር አለብኝ እነዚህ ነገሮችና ውስጣችንን ይይዙናል ማለት ነው ይሄ ብሊፍ መስተካከል መቻል አለበትና ያ ካልተስተካከለ አሁንም የማደግ እድገታችንን በኋላ ያስቀረናል ሶስተኛው በመናይበት ሰዓት ፍርሃት ነው ወይንም ደግሞ ጥርጣሬ ማጫር አዲስ ነገር ስናይ አዲስ ኢንቫይሮንመንት ስናይ ውስጣችን ላይ ኦ ሊገለል ይችላል ሊያገሉኝ ይችላል ላይወዱኝ ይችላል የሚሉት ነገሮች እነዚህ ጥርጣሬዎች እጅግ በጣም መጥፎ ናቸው መስተካከል አለበት የመጨረሻው ዕውቀትና ክህሎት ናቸው ዕውቀትና ክህሎትን አለመያዝ የለኝም እንላለን አንዳንዴ ኖረን እንኳን ማለት አንዳንዴ ደግሞ አለመኖሩን አውቀን እንኳን ለመፈለግ ጥረት አናረግም ስለዚህ መስተካከል መቻል አለበት እነዚህ አራት ነገሮች ህይወታችንን አንቀው ሊይዙ ይችላሉ ስለዚህ መስተካከል መቻል አለበት ማስተካከል መቻል አለበት ያን ስናስተካክል ራሳችንን አልፎ ተርፎ ማህበረሰባችንና ዓለሙን መቀየር እንችላለን ላለሁኝ ግሎባል ማይንድሴት ሜምበር ደውኑ በዚያ ጋጣሚን ጋር ሳለን የማህመድ ረሽድ ነኝ ከዚሁ ከዩናይትድ ስቴትስ